የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር በጎ ነገርን አደረገልን። እኛም ምን አለን? እኛም ምን አለን? ደስ ያለ ደግሞ እግዚአብሔር ደስ ያለ ወላለ እግዚአብሔር አምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ የተመሰገነ ይሁን። በእውነት በእውነት ሰዓቱ ይዞን ነው፣ ለተወሰነ ሰዓት ነው እዚህ መቆየት የምንችለው። እሱ ይዞን ነው እንጂ ዝማሬው አላለቀም፣ የአባቶች ምስጋና አላለቀም። ነገር ግን ሰዓቱ ስለያዘን ልናሳጥር ግድ አለን እና አሁን ከዚህ ቀጥሎ እንግዲህ በሚቀጥለው የጾመ ፍልሰታ ሰዓት እንደዚህ ባለው ምስጋና ሁላችንም እዚህ የሱባኤውን 16 ቀን እንፈጽማለን እና በሌሊት እየመጣችሁ ከአባቶች ጋር እንድታገለግሉ ካህናቱ ተዘጋጅቷል፣ ዲያቆናቱ ተዘጋጅቷል። እናንተ ደግሞ የድርሻችሁን እንድትወጡ የቤተ ክርስቲያኑ አስተዳዳሪ ባለአደራዎች ቦርድ መልእክቱንም ያስተላልፋል። ይሄ አንዱ መልእክታችን ነው። በተለይ ዛሬ ያገለገሉን ወንድሞች፣ በስብከቱም በመዝሙሩም ያገለገሉ ወንድሞች እግዚአብሔር ጸጋውን ያብዛላቸው። አባቶቻችን ሌሊቱን ሙሉ እንግዲህ ሲያገለግሉ አድረዋል። ደከመኝ አላሉም። ሁሉ ጊዜ እግዚአብሔርን ማመስገን የተለዩበትና የተጠሩበት ስለሆነ ደስ እያላቸው ነው። ረጅም እድሜን ከጤና ጋር ይስጥልን ብለናቸዋል። አባቶቻችንን አመስግነልን። ከዚህ ቀጥለን ወደ ሊቀ መምህራን ዶክተር አማረ ካሳይ ነው የምንሄደው። የእሳቸውን ታሪክ ለእናንተ መናገር አይቻልም፣ ምክንያቱም ምንም አብያተ ክርስቲያናት በአካባቢው ባልነበረበት ሰዓት ሕዝቡን ሰብስበው ምዕመናኑን ሰብስበው ወንጌል እያስተማሩ በትልቅ ደረጃ ላይ ያበቁ አባት ናቸው። በሌላ በኩል ቤተሰቦቻቸውን አስተዳድረው ልጆቻቸው ምሳሌ ሊሆኑ የሚችል አንድ የካህን ቤተሰብ ሞዴል ምሳሌ ሊሆን የሚችል ቤተሰብ ይዘው በዚሁም በመከራና በችግር ጊዜም ልጆቻቸውን ብቻ ሳይሆን የንስሐ ልጆቻቸውም እንዳይበተኑ በእንዲህ አይነት ሁኔታ ሆነን እግዚአብሔርን እንድናመልክ እንግዲህ ሁላችንንም እግዚአብሔር እሳቸው ላይ አድሮ ሰብስቦናልና እኚህን አባት ረጅም እድሜ ከጤና ጋር እግዚአብሔር ይስጥልን፣ ከክፉ ነገር እግዚአብሔር ይጠብቅልን። የሁላችንም ጸሎት ነው። አሁን ወደ እሳቸው መልእክት እንሸጋገራለን። ስለሰማችሁን እግዚአብሔር አምላክ ልመናችሁን ሁሉ ይስማችሁ። የተወደዳችሁ ምዕመናን እንኳን ለዚህ ሰዓት እና ለዚህ ሰዓት አደረሰን። እዚህ ስለመጣችሁ እግዚአብሔር ባርካችሁ ጸጋ ይጎብኛችሁ። ብዙ የምናገረው ነገር ስለሌለ ሰዓት ስለሌለ